ጤና ይስጥልኝ አዲስ አበባ ተከታታዮች፣ እንዴት ሰነበታችሁ? እንዴት ዋላችሁ? በያላችሁበት ሰላማችሁ ይብዛ እያልን አንድ በጣም ደስ የሚል ዜና ስላለ ነው የመጣ ነው። ለብዙ ወራቶች አሁን ኦልሞስት አንድ አመት ሊሆን ነው ስንዘግበው የነበረውን የሙሌን ጉዳይ ነው የሚመለከተው። እንግዲህ ከተለያዩ ልፋቶች በኋላ እንደምታስታውሱት በጣም በሰፊው ስለ ሙሌ ዘግበናል። ሙሌ እንግዲህ ንቅለ ተከላውን በጣም ደስ በሚል ሁኔታ በአምላክ በፈጣሪ እርዳታ በተሳካ ሁኔታ ንቅለ ተከላውን በህንድ ሀገር አድርጓል። እጅግ ደስ የሚል ነገር ነው። ለረጅም ወራቶች ስንዘግብላችሁ ነበረ። መጨረሻው እንግዲህ የሙሌ ሁኔታ እንግዲህ ፖዚቲቭ ሆኖ በተሳካ ሁኔታ ተጠናቋል። ይህንንም አስመልክቶ እንግዲህ ሙሌ በፌስቡክ እና በኢንስታግራም ገጹ ለመላው አድናቂዎቹ እንደዚሁም ለደገፉት ሰዎች መልእክቱን አስተላልፏል። እሱን መልእክት አቀርብላችኋለሁ። እንደዚህ ይላል። ሰላም የምወዳችሁ በሀገርም ሆነ በውጭ የምትኖሩ ኢትዮጵያውያን እንደዚሁም ኤርትራውያን እንኳን ደስ አላችሁ። እኛ በጣም ደስ ብሎናል። ቀዶ ጥገናው በተሳካ ሁኔታ ተጠናቋል። እኔም እህቴም በጥሩ ሁኔታ ላይ እንገኛለን። እንደ ፈጣሪ ፍቃድ ከሆነ የሕክምና ክትትሉ ሲያበቃ ወደ ሀገራችን እንመለሳለን። ጸሎታችሁ አይለየን፣ እንወዳችኋለን ብሎ መልእክቱን አስተላልፏል። እንግዲህ እዚህ ምስሉ ላይ እንደምታዩት ሙሌ በተሳካ ሁኔታ እንግዲህ ቀዶ ሕክምናውን አድርጓል። የተባረከችው እህቱም እንግዲህ የራሷን ኩላሊት አውጥታ ሰጥታው ሙሉ በሙሉ ህይወቱን ታድገዋለች ማለት ነው። ይሄ እጅግ በጣም ደስ የሚል ነገር ነው። የተለያዩ ጓደኞቹ ይህን አስመልክቶ እንኳን ደስ አለ መልእክት እያስተላለፈ ነው። እንግዲህ የአዲስ አበባ ተከታታዮች እናንተም ሙሌን አርቲስት ሙሌን እንኳን ደስ አለ እንኳን ለዚያ በቃ እንድትሉት ነው የምንፈልገው። ለረጅም ሰዓት ተከታታይ የሆነ ዘገባ ሰርተናል። በዚህ ላይ እኔ ያው ሙሌን በጣም ነው የምወደው እና በዚህም ምክንያት የእሱን ጉዳዮች ላለፉት ወራቶች በጣም ተከታትለናል። በመጨረሻ እንደዚህ ተሳክቶ በማየታችን እጅግ በጣም ደስ ብሎናል። በጣም የሚያኮራ ነው። አምላክ ይመስገን እና እንግዲህ ትንሽ ጠንከር እስከሚል እዛው እንዲቆይና መሄድ እንደሚችል ሲፈቀድለት ወደ ሀገሩ ይመለሳል ማለት ነው። እየተከታተልን ስለ ሙሌ ያለውን ነገር እናቀርብላችኋለን። እንግዲህ ወደ ሀገራችን ደግሞ ሲገባ አግኝተ ነው እንደምናወራውና ቃለ መጠይቅ እንደምናደርግለት እንደዚሁም ስለ ሁኔታው በደንብ በጥልቀት እንዲያብራራልን ወደፊት እንደምንጠይቀው ለአዲስ አበባ ተከታታዮች ማሳወቅ እንፈልጋለን እና በመጨረሻ እንግዲህ ሙሌ ተሳክቶለት በጣም ነው ደስ ያለኝ። ህይወቱ ተርፋለች እና ለመላው ኢትዮጵያዊ፣ ለመላው ኤርትራዊ፣ ለመላው ህዝባችን ፍቅሩንና ብሩን መስዋዕት አድርጎ ለከፈለውና ለዚህ ሊያበቃው ምስጋና ይገባዋል ነው የምንለው። አይዞ ሙሌ በርታ፣ ባለህበት አምላክ ጥንካሬውን ይስጥህ ነው የምንለው። እንደምታውቋት ተወዳጁ አርቲስት ፍሬያት የማነ የዛሬ ሳምንት ጥር 24 2000 ዓመተ ምህረት በሸራተን ሆቴል ከአቶ ፍስሐ ግርማይ ከተባሉ ግለሰብ ጋር ልትሞሽር እንደሆነ ተነግሯል። እንግዲህ ፍሬያት በተለያዩ የፊልም ስራዎቿ እናቃታለን። እንደዚሁም ከቅርብ ጊዜ በኋላ ወደ ፋሽን ኢንዱስትሪው ገብታ የተለያዩ ባህላዊ የኢትዮጵያን ፋሽን ቀሚሶች፣ የሴት ቀሚሶች ኢትዮጵያ ውስጥ እንደዚሁም አሜሪካ ውስጥ በንግድ ተሰማርታ ትገኛለች። ፍሬያት እንግዲህ ብዙ ነገር ሲባል ነበረ። በቅርቡ ቀለበት አስራ ነበር ተብሎ ነበረ። ከዛ በኋላ የሆነው ነገር አልታወቀም ነበረ። ለማንኛውም አሁን ሁሉ ነገር ፍርጥርጥ ብሏል። ፍሬያት ጥር 24 የዛሬ ሳምንት አካባቢ ማለት ነው እንደሆነ ከአቶ ፍስሐ ጋር ልትጣምር እንደሆነ ታውቋል ማለት ነው። እንኳን ደስ አለሽ እንላለን ፍሬያት እና መልካም የትዳር ዘመን ይሁንልሽ።
ወልደሽ ከብደሽ ደግሞ ትልቅ ደረጃ ደርሰሽ ከዚህ በላይ ማለት ነው እና ይሻለን ብለን ተስፋ እናደርጋለን። ሰርጋችሁ ፍቅራችሁ የአብርሃም የሳራ ይሁን እንላለን ከአዲስ አበባ። ሌላው እንግዲህ ያው ወደ 53 54 ያቀኑ ገብቷል። የጠፉት ልጆች መንግስት እንዳላየ ሆኖ ዝም ብሎናል። ጠቅላይ ሚኒስትሩ ትላንትና ወደ ኤርትራ አምርተዋል። ከመከላከያ ሚኒስትሩ ጋር ሆነው ወደ ኤርትራ አምርተዋል። አቶ ኢሳያስን እና የሶማሊያን መሪ ለማግኘት ማለት ነው። በጣም በጣም በሚያሳዝን ሁኔታ የኛን ጥያቄ የህብረተሰቡን ጥያቄ ቸል ተብሎ ምንም እንዳልተፈጠረ ተደርጎ ህዝባችን በተለይ በወለጋና አካባቢ እየደረሰ ያሉ በጣም በጣም አስቸጋሪ የሆነ ነገር እንደሆነ የታገቱት ተማሪዎች ምንም ነገር ሳይደረግላቸው ጠቅላይ ሚኒስትሩ ምንም እንዳልተፈጠረ አገሩን ጥለው ወደ ኤርትራ ሄደዋል ማለት ነው። በዚህ አስቸጋሪ ጊዜና እኔ ግራ እየገባኝ ነው። በጠቅላይ ሚኒስትራቸው ዙሪያ እኔ ምን እንደሚፈልጉም አላቅም። የኢትዮጵያ ህዝብ በጣም በጣም ፍቅር ሰጥቷቸዋል፣ ኃላፊነት ሰጥቷቸዋል፣ እድል ሰጥቷቸዋል። ነገር ግን በየቀኑ እየሰሩ ያሉት ነገር ሰው ጭራሽ ሆኖ በቃ አንዳንዴ ለመጠላት እየሰሩ ነው እየመሰለኝ ያለው በዚህ ሰዓት። እና ቤተሰብ እያለቀሰ ነው፣ ኢትዮጵያ እያለቀሰች ነው። ህብረተሰቡ፣ አርቲስቱ፣ እያንዳንዱ ግለሰብ በዚህ ጉዳይ ላይ እየተጨነቀ ነው። ነገር ግን ይህንን ጭንቀታችንን ትንፍሽ ሳይሉ ምንም ነገር ሳይሉን ጭራሽ ሆኖ እንደተለመደው ጥለውን ጠፍተዋል፣ ወደ ኤርትራ አቅንተዋል። እና እባክዎት ጠቅላይ ሚኒስትር፣ ይህ ለውጥ በጣም ብዙ መስዋዕትነት ተከፍሎ ነው የመጣው። በጣም ብዙ ወጣት አልቆ ነው። ታድሳችኋል፣ ተቀይራችኋል ተብላችሁ ነው እንደገና እድል ተሰጥቷችሁ በተሰጣችሁ እድል ላይ እየቀለዳችሁ ያላችሁት። እና ወደኖታል፣ አክብረኖታል፣ እድሉን ሰጥተውኖታል። ያላደረግነው ነገር የለም። ባለፈው እንግዲህ የእናቶች ጸሎት ነው እዚህ ያደረሰኝ ሲሉ ነበር። ነገር ግን ይኸው እናቶች እያለቀሱ ነው። በዚህ ጊዜ እንዴት ሀገር ተጥሎ ይኬዳል? እጅግ እጅግ የሚያሳዝን ነው። ይሄ ኃላፊነትን አለመወጣት ነው። እና የእርሶ ነገር በጣም በየቀኑ ግራ እያጋባን ነው። እና እባኮትን ልጆቻችንን እነዚህ ምስኪኖች ይመልሱ። እንደዚህም ወለጋ ላይ እየተደረገ ያለውን ነገር ኢንተርኔቱ ጠፍቷል፣ ስልኩ አይሰራም። ምን እየሆነ እንዳለ ምን እየተደረገ እንደሆነ ህብረተሰባችን ማወቅ ይፈልጋል። እባኮትን በጸባይ እንለምኖታለን። ይሄ ነው እንግዲህ የኛ መልእክት። በመጨረሻ ማስተላለፍ የምንፈልገው አንድ መልእክት አለ። እሱም በጣም በጣም ተወዳጁን በተለይ የባስኬትቦል ደጋፊዎች ከሆናችሁ ወይ ደግሞ የምትመለከቱ ከሆነ የባስኬትቦል የምንጊዜውን ምርጡ ኮቢ ብራያንት ትላንትና በጣም በጣም በሚያሳዝን ሁኔታ ህይወቱን አጥቷል። እንግዲህ ከጂጂ ከምትባለው የ13 ዓመት ልጁ ጋር ነው እንግዲህ ለእሷ የባስኬትቦል ተጫዋች ናት፣ የሴት ባስኬትቦል ተጫዋች ናት። እና ለእሷ ውድድር አብረው ሲያቀሩ ነው እንግዲህ በደረሰባቸው አደጋ ምክንያት ህይወታቸውን ያጡት። ኮቤ እንደሚታወቀው ከባስኬትቦል ከቅርጫ ኳስ በላይ ነው። በጣም በጣም የምንወደው የምናከብረው ብዙዎቻችን በሱ ምክንያት የቅርጫ ኳስ እንድንመለከት ሆነናል። እና ኮቤ ማለት በጣም በጣም ትልቅ ታሪካዊ ሰው ነበረ። በጣም በሚያሳዝን ሁኔታ በዚህ መልኩ እንግዲህ ህይወቱ አልፏል። 41 ዓመቱ ነው። 2 ዓመት ወይ 3 ዓመት ካልተሳሳትኩ ገና ከቅርጫ ኳስ ጡረታ ከወጣና ሌላ የንግድ እንደዚሁም የተለያዩ ስራዎችን መስራት እንደጀመረ ነው እንግዲህ ያሁሉ ልፋቱ ያሁሉ ትግሉ እችን አርፎ የሰራበትን ልጆቹን ለማሳደግ በሚጥርበት ሰዓት በሚያሳዝን ሁኔታ እንግዲህ እንደዚህ አሳዛኝ የሆነ አደጋ ገጥሞታል። እጅግ ለማመን በሚከብድ ሁኔታ ህይወቱ አልፏል ማለት ነው። ከዚህ የምንማረው በተለይ ጠቅላይ ሚኒስትራችን ከዚህ መማር የሚችሉት አንድ ነገር አለ። እሱ ምንድን ነው? ህይወት በጣም በጣም አጭር ነገር ናት። ስለዚህ እባክዎትን አሁንም ደግመን ደጋግመን እንላለን፣ የሰጠኑትን ኃላፊነት በትንሹ ግድ የለም ሙሉ በሙሉ አይሆን እንዲመልሱልን ብቻ ነው ምንጠይቀው። እና ኮቤን እንግዲህ እና ልጆቹን አብረውትም ደግሞ ከኮቤ ጋር የነበሩ ሌላ ሰዎች አሉ፣ አፈሩን ያቅልልላቸው ነው የምንለው። አምላክ እንግዲህ በአጸደ ገነት ህይወታቸውን ያቆይ ነው የምንለው። ለታሰሩት እህቶቻችን፣ ወንድሞቻችን
ጽናቱን ይስጥልን። እርግጠኛ ነኝ በቅርብ ጊዜ ውስጥ ምኞቴም ነው፣ ባለሙሉ ተስፋ ነኝ በህይወት ተገኝተው ከቤተሰቦቻቸው እንደሚቀላቀሉ። እንግዲህ የዛሬ ጉዳያችን እዚህ ላይ ያበቃል። አዲስ አውቶችንን ሼር፣ ሰብስክራይብ፣ ላይክ አድርጉን። ሙሉዬ ሙሉሻ እንኳን ደስ አለህ፣ እናመሰግናለን። ጤና ይስጥልን።